ጤና ይስጥልኝ እንደምናችሁ ማርቲኔ ከማርቲኤ ዛሬ ደግሞ የዶሮ ጥብስ ግን ከሩዝ ጋር የምንበላው አዘጋጃለሁ። በጣም ቀላልና ጊዜ የማይፈጅ ነው። እዚህ ጋር እንደምታዩት የተከተፈ ኦርጋኒክ ቺክን ብሬስት ነው ያለኝ። የዶሮ የተከተፈ ነው ያለኝ። እዚህ ጋር ቀይ ሽንኩርት፣ ቢጫ ሽንኩርት የሚባለው እሱ ነው ያለኝ። የሎ አኒየን፣ ብላክ ፔፐር አለኝ። እዚህ ቁንዶ በርበሬ፣ ኦሪጋኖ አለኝ። ጨው አለ፣ የተከተፈ ጋርሊክ አለ፣ ነጭ ሽንኩርት በጣም ጠቃሚ በአሁኑ ጊዜ በተለይ። እዚህ ጋር ደግሞ የመጥበሻ ቅጠል ነው ያለኝ። ከመጥበሻው ጎን ደግሞ ይሄ ክራንበሪ የምንለው ፍሬ ነው፣ የደረቀ ፍሬ ጣፋጭነት አለው። በዛ ላይ ሳወር ነው፣ ቆንጆ ነው። እዚህ ጋር የተከተፈ ፍሬሽ ቶሜቶ አለኝ፣ ቲማቲም እና ቃሪያ አለኝ። አሁን ወደ ስራው ቀጥታ ገባለሁ። መጀመሪያ መጥበሻዬ ላይ ትንሽ ዘይት አድርጋለሁ። ኦርጋኒክ ኦሊቭ ኦይል ነው የምጠቀመው። ኦርጋኒክ ሁሉ ጊዜ ለጤናችን ጥሩ ነው። ይሄ ዘይት ይበቃኛል። ዘይቱ ትንሽ ሞቅ እንዳለልኝ የከተፍኩትን ቢጫ ሽንኩርት፣ የቀይ ሽንኩርት ግማሹን ጨምራለሁ። ይሄንን ትንሽ ለአንድ ለሁለት ደቂቃ ያህል ሞቅ አድርገዋለሁ። ሽንኩርቱ እንደዚህ መዓዛውን መልቀቅ ሲጀምር እንደዚህ አጥቤ በደንብ ከዛ የከተፍኩትን የዶሮ ስጋ ጨምራለሁ። ከሽንኩርቱ ጋር አብሮ ጥብስ አደርገዋለሁ። አሁን ወደ 4 የሚሆን ነጭ ሽንኩርት ከትፌ እዚህ አልተቀዳም እንጂ ጨመርኩኝ። አድድ ጋርሊክ፣ በላዩ ላይ ደግሞ ብላክ ፔፐር፣ ቁንዶ በርበሬ በጣም ጥሩ ነው ለሰውነታችን። ከበዛ ያቃጥላል። ልክ እንደ በርበሬ ማለት በርበሬ ነው፣ ነጭ ነው እንጂ ያቃጥላል። ቀጥዬ የሚጨምረው ኦሪጋኖ ግማሽ የሻይ ማንኪያ የሚያክል ጨምራለሁ። አሁን በደንብ አበስለውና ጨው፣ የሚቀጥለው ጨው ነው የምጨምረው። በቂ የሚመሰላችሁ አደርግና በደንብ ይሄንን አዋህጄ ጥብስ አድርገዋለሁ። እንደዚህ ዶሮዬን ካበሰልኩ በኋላ የቅድም ያስቀረሁትን ቀይ ሽንኩርት፣ ቢጫ ሽንኩርት ማለት ነው እዚህ ጋር የሎ አኒየን ጨምራለሁ። እንደምታዩት ቅድም የጨመርኩት ሽንኩርት በስሎ ጠፍቷል። ምንም ሽንኩርቱን ከዚህ ጋር አብሬ ጠበስ አድርገዋለሁ። በዚህ ላይ አሁን ቅድም ከትፌ ያዘጋጀሁትን 2 ቲማቲም፣ 2 ቶሜቶስ እና ሀላፒኖ ፔፐር አድርጌያለሁ። በጣም እንዳይበስልብኝ ነው መጨረሻ ላይ የምጨምረው፣ ቫይታሚኑ እንዳይሞት ለማለት ነው። ለመልኩም ለከለሩ እንዲህ ሲሆን ያምራል። እየጨረስን ነው። አሁን ቀጥዬ የምጨምረው ድራይ ክራንበሪ ነው፣ የደረቀ ክራንበሪ እና የመጥበሻ ቅጠል፣ ሮዝሜሪ፣ ፍሬሽ ሮዝሜሪ። አሁን እንደዚህ አድርጌ 1-2 ደቂቃ በዚህ ካደረኩ በኋላ አቀርበዋለሁ። አሁን ይሄ ክራንበሪ የጨመርኩት እንደ መጎምዘዝ የሚለው በዛ ላይ ጣፋጭ ነው እና ጨው አለው። ሁሉ ነገር አብሮ በጣም ከሮዝሜሪ ጋር ቆንጆ ነው። ይሄንን እንግዲህ ከሩዝ ጋር መመገብ እንችላለን፣ ከፓስታ ጋር መመገብ እንችላለን፣ ወይም ደግሞ በዳቦ ብቻ መብላት እንችላለን። በእንጀራም እንደ ጥብስ
ጥብስ ማለት ነው። ይሄ እንደ ጥብስ አድርገን መመገብ እንችላለን። ይሄው ጨርሻለሁ። ሩዝ ነው ዛሬ የቀቀልኩትና ሩዙ ላይ እንደዚህ አቀርበዋለሁ። መልኩም እንዳማረ ለጤናችን ቆንጆ ምግብ ነው። እንደዚህ አድርገን እናቀርበዋለን። ይሄ በጣም ቆንጆ ምግብ ነው። ስላያችሁ በጣም እያመሰገንኩ ተመልካቾቼ፣ ሰብስክራይበሮቼ በሙሉ ከልቤ አመሰግናቸዋለሁ። እስካሁን የማርቲ ቤተሰብን ጆይን ያላረጋችሁ ሰብስክራይብ የሚለውን ተጫኑ። ደግሞ በኮሚዩኒቲ ፔጅን ለማየት ከፈለጋችሁ አረንጓዴ፣ ቢጫ፣ ቀይ ያለውን አይከን በመጫን ኮሚዩኒቲ የሚለውን ከላይ ያሉት ታይትሎችን ምረጡና እዛ ላይ ጥያቄና መልሶች አሉ። የክርስቲያናዊ ጥያቄዎች አሉ፣ የተለያዩ ጥቅሶች አሉ። ፓርቲሲፔት አድርጉ። ብዙዎች ፓርቲሲፔት እያደረጉ ነው። ሌላው በኢንስታግራሜ ላይ ፋሎ አድርጉኝ። ማርቲ ኤ ኩኪንግ አንድ ቃል ነው። በዲስክሪፕሽን ቦክስ ውስጥ አድራሻውን አስቀምጥላችኋለሁኝ። ሁላችሁንም አመሰግናችኋለሁ። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን። በሚቀጥለው ቪዲዮ እንገናኝ።